ሰላም ጤና ይስጥልኝ ውድ ወገኖች እንዴት አላችሁልኝ? ሰላምና ፍቅር ባላችሁበት ይብዛላችሁ። ይህ ጆሲ ሚዲያ ነው። ለለቱ ያስቆጨውን የተለያዩ መሰናዶችን ወደ እናንተ እያደረስኩ እገኛለሁ። ሰበር መረጃ አለ። ሰበር መረጃው እንግዲህ የወያኔ ሽንፈት የሚናገር መረጃ ነው። ልዩ መረጃ ነው። አሁንም ኢትዮጵያኒዝም ፔጅ ላይ ነው። ልዩ መረጃ ከአፋር ይላል። በአፋር ክልል 1280 የጁንታው ታጣቂዎች ከነመጡበት መኪና ከበባ ተደርጎ ሲማርኩ፣ በሌላ በኩል ውጊያ ላይ የነበሩ 4260 የጁንታው ታጣቂዎች ሙሉ በሙሉ ተደምስሰዋል ይላል። አስቡት እንግዲህ 1280 ታጣቂዎች ከነተጫኑበት ጭነት መኪና በምስሉ ላይ እንደምትመለከቱት ሲማረኩ ከ4260 በላይ የጁንታው ታጣቂዎች ሙሉ በሙሉ ተደምስሷል ይላል። ይሄ ምትቀላል አይደለም፣ ቀላል ነገር አይደለም። ከ4260 በላይ መደምሰሳቸው፣ ከ1280 በላይ በቃን አላሉም። እነዚህ ሰዎች አሁንም በቃን አላሉ፣ በቃን አላሉ። ማመን እኮ ጥሩ ነው፣ ማመን ጥሩ ነበረ፣ ግን ምን ዋጋ አለው? በቃን አላሉ። በቃን ስላላሉ እነሱ የሚፈልጉት ነገር ምንድን ነው? በጣም የሚገርመው ነገር እነሱ የሚፈልጉት ነገር ምንድን ነው? በሰው ኃይል በሰው ማዕበል አጥለቅልቀው በመምጣት አማራን ጨፍልቀው አዲስ አበባ መግባት ነው የሚፈልጉት። ለዚህም ደግሞ ከውጭ ሀገር በብዛት የገቡ ጀሌዎቻቸው አሉ። የልብ ልብ እንዲሰማቸው ያደረጉ ጀሌዎቻቸው አሉ። እነሱ ሽንፈት አይነካቸውም፣ ሁሌ ማሸነፍ ነው ብለው የሚያምኑ ጀሌዎቻቸው ከአሜሪካ፣ ከአውስትራሊያ፣ ከአውሮፓ፣ ከስካንዲኔቪያ፣ ከካናዳ፣ ከተለያዩ አገራት ገብተዋል። የሚገርመው ነገር ሴሌብሬት ለማድረግ እንደገና፣ ሌሎቹ ደግሞ ለማገዝ በቀጥታ ወደ በረሃ በቀጥታ ወደ ትግራይ በተለያየ መንገድ የገቡ አሉ። መንገድ የተዘጋ ቢሆንም ወደ ትግራይ የገቡም አሉ፣ ትግሉን ለማገዝ። ምክንያቱም ከአማራ ክልል ባለስልጣን ሆነው ተሿሚ ሆነው ከሚሰሩበት መስሪያ ቤት ሲባነንባቸው ወጣቱ ፊት ሲነሳቸው ለነገ ያሰጋኛል፣ ከዚህ በላይ የማመልጥበት አማራጭ የለም ብለው ፈርጥጠው ጫካ ገብተው ትግራይ ገብተው ክላሽ አንግበው አማራ ላይ ሲሳለቁ የነበሩ አማራን ሲወጉ የነበሩትን ባለስልጣናት አይተናል። አሁንም በብአዴን አካባቢ ያልጠራ ነገር አለ። በከተሞች አካባቢ አሁንም ባህር ዳር ጨምሮ በተለያዩ ቦታዎች ላይ የወረዳ የዞንና የክልል መዋቅሮች ውስጥ ተሰግስገው የሚገኙ የደደቢት ርኩሳን አባላት አሉ። እነዚህ መመንጠር አለባቸው። እነዚህ በምንም ተአምር ይሉኝታ አያስፈልግም። ህዝቡን ሆ ብሎ ነቅሎ በክተት አዋጅ እንዲዘምት ሲደረግ፣ እነዚህ ደግሞ መሀል ከተማ ላይ ምን ሊያደርጉ እንደሚችሉ አስቡት። እየተኮረኮሙ በመጡበት ሰዓት ላይ የተለያየ ሽፋን በማድረግ የተለያየ ነገር ራሳቸውን በመቀያየር ከተሞችን ለማውደም መሰረተ ልማቶችን ለማውደም ህዝብ የሚገለገልባቸውን እንደ ውሃ ታንከር፣ የውሃ ሪዘርቫየር፣ እንደዚሁም የቴሌ ማማዎችን፣ ሌሎችን መሰረተ ልማቶችን፣ የመብራት ተሸካሚዎችን ለማውደም ሲሉ የተያዙትን እናውቃለን። አሁን ያልተያዙትና በዝግጅት ላይ ያሉት ዱላው በበረታበት ቁጥር ወያኔ ላይ ተስፋ በመቁረጥ ሊያደርጉ የሚችሉትን ነገር መመሪያ ነው እንግዲህ የሚጠባበቁት መመሪያ ስለሆነ በየሆቴሉ በጣም ከፍተኛ ክትትል ያስፈልጋል። በጣም በሚገርመው ነገር ዱላ የበዛበት ወያኔ በተያዙ ወታደሮች ላይ ማለት ነው፣ የተማረኩ ወታደሮችን ከዚህ በፊትም የማረካቸውን እንዲገደሉ ውሳኔ ማስተላለፉን የታወቀው የአማራ ብሮድካስቲንግ ኮርፖሬሽን የተባለ ገጽ ነው። ዜና ፔጅ ላይ ትህነግ በጦር ሜዳ የተያዙ ወታደሮች እንዲገደሉ ውሳኔ ማስተላለፉ ታወቀ። ሽብርተኛው የትህነግ ቡድን ከዚህ በኋላ ምርኮኞችን ዓለም አቀፍ የሰብአዊ መብት ድንጋጌዎች ባስቀመጠው መሰረት እንክብካቤ አድርጎ ከመመለስ ይልቅ እዚያው ጦርነት አውድ ላይ ያለ ምህረት የጭካኔ በትራቸውን እንዲያሳርፍባቸው ከመማረክ ይልቅ ግድያ እንዲፈጽሙ ትእዛዝ ሰጥቷል። ትእዛዙም የወረደው የትህነግ አፈቀላጤ ጌታቸው ረዳ ሲሆን የግድያ ትእዛዙም በዋናነት ነፍጠኛ ብለው በፈረጁት አማራዎች ላይ በቀዳሚነት እንዲፈጸም መወሰኑን ከሽብር ቡድኑ አፈትልኮ የወጣ መረጃ አመላክቷል። በአማራ ህዝብ ላይ ሂሳብ እናወራርዳለን ያለው የትህነግ ቡድን በአማራ ላይ ማወራረዱን በምርኮኛ ወታደሮች ላይ ጀምሮታል። ጥቅምት 24 ቀን 2013 ዓ.ም በመከላከያ ሰራዊቱ ላይ ጥቃት ከፈጸመ በኋላ የያዛቸውን የአማራና የኦሮሞ ተወላጅ የመከላከያ ሰራዊት አባላትን
ለይቶ መረሸኑ የሚታወስ ነው። እንግዲህ በሲኖትራክ አስፋልት ላይ አስተኝቶ እስከ መደፍጠጥ ድረስ ደርሷል። ሌላው ደግሞ የተኙበት ሄዶ ያረደበትን ሁነት ስንመለከት፣ እንደዚሁም በማይካድራ የፈጸሙትን የተቀናጀ ጭፍጨፋ ስንመለከት፣ የማረኩትን ለመግደላቸው ምንም ወደኋላ የሚሉ ሰዎች እንዳልሆኑ እናረጋግጣል። ጦር ሜዳ ላይ ሄሎ ሊወጋቸው ያለውን የማረኩትን እንዴት ሊራሩለት ይችላሉ? አብሯቸው ሲበላ ሲጠጣ የነበሩ ባልና ሚስት የነበሩ ባል ሚስቱን፣ ሚስት ባሏን፣ አብሮ አደጎች፣ ጎረቤቶች፣ አበልጆች እያረዷቸው ከሄዱ በጦር ሜዳ ላይ ሊወጋቸው ለሄደው አካል እንዴት ሊራሩ ይችላሉ? ስለዚህ ምንም አይገርምም። ትህነግ በጦር ሜዳ የተያዙ ወታደሮች እንዲገደሉ ውሳኔ ማስተላለፉ ምንም የሚገርም ነገር አይደለም። ስለዚህ ያለው ነገር ምንድን ነው? አማራጩ ጠንክሮ መፋለምና እነሱን ግብዓተ መሬታቸው እንዲፈጸም ማድረግ ብቻ ነው። እርኩሶች ናቸው፣ በጣም እርኩሶች ናቸው። ይሄ ዓለም አቀፍ ሕግን መሻር ብቻ ሳይሆን እግዚአብሔር የማይፈቅደው ነገር ነው። በምንም ተአምር ጦርነት የዓለም ታሪክ የጦርነት ታሪክ ነው። ማንም እንዲሞት አልፈልግም፣ ጦርነትን አላበረታታም። እነዚህ ሰዎች ግን በዚያው ጉዳይ ቀጥለው አገሪቷን ለአንድ ቀን እንኳን መቆጣጠር ቢችሉ ምን አይነት መዓት ሊያወርዱ እንደሚችሉ ከማንም የተሰወረ አይደለም። ስለዚህ በደረሰባቸው ሽንፈት እንኳን መቆም ቆም ብሎ ማሰብ ያልፈለጉ ናቸው። እርስ በርሳቸው መከፋፈል እንዳለ ቢነገርም አሁን ግን በአብዛኛው ትግራይ ክልል ልጆቻቸውን እየመረቁ የሚልኩ የትግራይ እናቶችንም ተመልክተናል። ነገ ጠዋት ደግሞ እየመረቁ ሲልኩ የነበሩ የትግራይ እናቶች ህጻናቱ ወይም ወጣቱ ካለቀ በኋላ ራሳቸው ተረኛ ሊሆኑ እንደሚችሉ አለማወቃቸው በጣም ያሳዝናል። እየመረቁ የሚልኩ የትግራይ እናቶችን ተመልክተናል። ከየቦታው ልጆቻቸውን ለትግሉ እየመረቁ ሲልኩ ተመልክተናል እና በጣም ነው የሚያሳዝነው እና ቆም ብሎ የሚያስብ አንድ የሃይማኖት አባት የሌለበት በጣም ነው የሚያሳዝነው። እንደዚህ አይነት ነገር የሌለበት ነገር ነው። በሌላ በኩል ደግሞ መከላከያ ሰራዊቱና ልዩ ኃይሉ አራዶም ላይ የነበረውን ቁንጢ የጁንታው ታጣቂ እምሽክ አድርጎ ነው ቆቦ የገባው። የአማራ ማሊያ ለብሰው የአማራ ተቆርቋሪ መስለው ስለ መከላከያ ሰራዊቱ አሉባልታ የሚያወሩና ልዩ ኃይሉን ከመከላከያ ጋር ለማጣላት የሚውተረተሩ ዞምቢዎች የውላችሁ። መከላከያና ልዩ ኃይሉ ጥሩ ቅንጅት ፈጥረው ጁንታውን እያራገፉት እንደሆነ ተመልከቱ። ደግሞ የድሮ ፎቶ ነው እንዳትሉ፣ ብርጋዴር ጀኔራል ተፈራ ማሞ ይገኝበታል፣ ይታያችኋል፣ ይላል ብሩክ አበጋዝ የለጠፈው ነው። ብርጋዴር ጀኔራሉ እዚህ አለ። መከላከያ ሰራዊትና ልዩ ኃይሉ አራዶም የተባለው ስፍራ ላይ ማለት ነው የነበረውን ቁንጣ ቁንጥ የጁንታ ታጣቂ እምሽክ አድርጎ ነው በቀጥታ ወደ ቆቦ የገባው። ሌላ ሽንፈት ነው የተገለጠው። አሁን የተለጠፈ መረጃ ነው። ስለዚህ የደረሰበትን ሽንፈት እንኳን በአግባብ ተቀብሎ ማለት ነው ማመን ያልፈለገ ነው እና እኔ ከሞት ሰርዶ አይብቀል የሚል አባዜ የተጠናወታቸው አካሎች አምባገነኖች፣ ስግብግቦችና አልጠገባዮች አመላቸው እንደዚህ ነው። ይሄ ነው የሚጋሩት አመላቸው፣ ይሄ ነው እና በምንም ተአምር ለህዝባችን የእኛ ነው ለሚሉት ህዝባቸው አያዝኑለትም። እና በጣም የሚያሳዝነው ነገር ሀይ ባይ የሚል ሃይማኖተኛ ከመካከላቸው መጥፋቱ፣ ትልቅ ሰው መጥፋቱ በጣም ያሳዝናል፣ ያሳፍራልም እና በጣም ነው የሚያሳዝነው። እንደዚህ ሆኖ አማራ እየገፋ ሲመጣ ደግሞ ጦርነቱ መቆም አለበት የሚሉ ሰዎች በጣም ነው የተበራከቱት። እነሱ ጦራቸውን ሲያደራጁ፣ እነሱ ወደፊት ሲገሰግሱ፣ እነሱ እናጠፋለን እያሉ ሲዝቱ ማንም ምንም አይልም። ልክ አማራው ደግሞ ክተት አዋጅ ሲያውጅ እንደዚህ አይነት ነገር እንትን ሲል በጣም የሚገርመው ነገር በጣም ያሳዝናል እና ጦርነቱ መቆም አለበት፣ ውጊያው መቆም አለበት፣ ለሰላም እድል ስጡ፣ ለድርድር እድል ስጡ። እነሱ ከዛ ድርድር ቀርቦላቸው ምን አይነት ምላሽ እንደሰጡ የማያውቅ ዓለም የለም። ስለዚህ ድርድር እስካልፈለጉ ድረስ፣ እነሱ ገፍተው እስከመጡ ድረስ፣ እነሱ ትንኮሳቸውን እስካላበቁ ድረስ እየመጡ ነው። በነገራችን ላይ እምሽክ የሚሉት ማንም አልፎ እየነካቸው አካል የለም። እና በጣም ነው የሚያሳዝነው። በአራዶም በተባለ ቦታ ላይ እንግዲህ ያው ቀርቶ የነበረው የጁንታው ኃይል ሙሉ በሙሉ ተደምስሷል። በፎቶ ላይ እንደምትመለከቱት ብርጋዴር ጀነራል ተፈራ ማሞ ቆፍጠን ብሎ ድል ካደረገው ሰራዊት መከላከያ ሰራዊትና ልዩ ኃይሉ ጋር ቆሞ ይታያል። እንደዚሁም ደግሞ በአፋር ክልል 1200 የጁንታው ታጣቂዎች ከነመጡበት መኪና ከበባ ተደርጎ አንድም ነገር ሳያደርጉ ሙሉ በሙሉ ገቢ ተደርገዋል። በሌላ በኩል ውጊያ ላይ የነበሩ ጓዶቻቸው 4260 የጁንታ ታጣቂዎች ደግሞ ሙሉ በሙሉ ተደምስሰዋል። በአፋር
በአፋርና በአማራ ክልል ያማራ ክልልና ያፋር ክልል ረመጥ ሰዓት ነው የሆነባቸው። ስለዚህ በጣም በሚገርም ሁኔታ በተቀናጀ መልኩ የሚካሄደው ዘመቻ መቀጠል አለበት። እነዚህ ሰዎች መቼም ቢሆን ለዓለም ሰላም የሚበጁ አይደሉም፣ ለዚች ሀገር የሚበጁ አይደሉም። በቃል ነው የተናገሩት። ዋናው ዓላማችን ኢትዮጵያን ማፍረስ ነው ብለዋል። እነሱ ይፈርሳሉ እንጂ ኢትዮጵያ አትፈርስም። እቺ ታሪካዊ አገር በእነሱ ድሮም እንድትፈርስ ሰርተዋል። ባንዳ ሆነው አገልግለዋል፣ ወሬ አቀብለዋል፣ ለጣሊያን አድረዋል፣ ለወራሪ አድረዋል። ስለዚህ በጣም በሚገርም ሁኔታ ማለት ነው ምንም የሚያጠራጥር ነገር አይደለም። እና እድሉን ቢያገኙ ከማፍረስ ወደኋላ የሚሉ ሰዎች አይደሉም። ይሄ የታወቀ ነገር ነው። ስለዚህ ማናችንም ለዘመቻው የሚያስፈልገው ነገር የክተት አዋጁን ተቀብሎ በደጀንነትም የሚያገለግል ኃይል፣ በግንባርም የሚሰለፈው ኃይል መናበብና መደጋገፍ መረዳዳት አለበት። ስለ አዳመጣችሁ አመሰግናለሁ። ሻሎም